መስፍን ይባላል የመጣሁት ከናዝሬት ነው ከማህፀን ጤኒ ተፈወስኩት እግዚአብሔር በኔ ህይወት ያደረገው መጀመሪያ ላይ በሽታው ሲጀመረኝ ሰሞን ደም ነበር የሚፈሰኝ ማለት ነው ደም ያለማቋረጥ ይፈሰኛል በጣም ብዙ ደም ነው የሚፈሰኝ ኖርማል ማንስትሬሽን እንደሚታየው ደም አይደለም በጣም ነው ብዙ የሚፈሰኝ በዛ ላይ ደግሞ ከደሙም የተለየ እኔ ካገባው አንድ አመት ሆኖኛል ከባለቤቴ ጋር ግንኙነት ስናደርግ ፈሳሽ ደሙ ይመጣል በመሃል ደሙ እንደ ማንስትሬሽን ይፈሰኛል ድጋሚ ለሰባት ቀን ማለት ነው እና ይሄ ደም እየተመላለሰ ሰባት ቀን ሙሉ እየፈሰሰኝ እንደገና ደግሞ ይቆይና በ15ኛውም ቀን ድጋሚ ይመጣብኝ ነበር እና የኔ ቤተሰቦች አያምኑም ነበርና ታይ ይሉኝ ነበር እኔ መታየት የሐኪምን ድምጽ ስለማልፈልግ አልታይም ምክንያቱም ቤት ውስጥ ሆነን እጢ ሊሆን ይችላል ካንሰር ሊሆን ይችላል ይሉኝ ነበር ቤተሰቦቼ ማለት ነው እና ታይ ግዚያ አትስጪው ይሉኝ ነበር እኔ ግን በፍጹም አልታይም ምክንያቱም በሰማ ልቤ ሊወርድ ይችላልና በቃል ሰማም ቢያመኝ ሲመጣ ቀበለዋለሁ ሲሄድ ደግሞ ሸኛዋለሁ ብዬ ነበር ለቤተሰቦቼ ለእናቴ አልኳትኝና በጣም መጨረሻ ላይ ያዞረኝ ጀመር ያዞረኝ ወገቤን ያመኝ ነበር በጣም ህመም ስለነበረው በቃ መታየት አለብኝ ብዬ ከባለቤቴ ጋር ተነጋገርንና ወደ ሐኪም ቤት ሄድኩኝ ሐኪም ቤት ሲሄድ የታየውትኝ ሜዲስቶፕ ነበረ ናዝሬት ሜዲስቶፕ ክሊኒክ ነበረ የታየውትኝ ሆስፒታል ያንን ከታይ ስታይ መጀመሪያ እርጉዝ ነሽ እንዴ ስትለኝ በፍጹም እርጉዝ አይደለም ደም እየፈሰሰኝ ነው የመጣሁትኝ አልኳት ግን የሚያሳየው እንደዛ ነገር ነው አለችኝ አይ በፍጹም ሊሆን አይችልም ምክንያቱም እንዴት ደም እየፈሰሰኝ ላረግዝ እችላለሁ ብያልኳት ከዛም በኋላ ሐኪሙ ጋር ቀረብኩኝ ዶክተሩ አየው በጣም በሚያስደነግጥ ሁኔታ ለነግራቸው አልችልም የዶክተሩን ፊት እና ራሱን እየነቀነቀ እንዴት ነው አንቺ እንዴት እንደዚህ ሊሆን ይችላል የሚያሳየኝ የማህፀን እጢ ነው ለማንኛውም እስቲ ቆይ ዶክተር ጀማል የሚባል ዶክተር አበበ ጋር ሆስፒታል እዛ ልላክሽ አለኝ እሱ የአርትራስ ዶክተር ጀማል ማለት የአርትራሳውንድ ሐኪም ነው ዶክተር ነውና እሱ ጋር ልላክሽ አለኝ ጻፈልኝና ሄድኩኝ ማለት ነው እዛ ሄጄ ታየውኝና አርትራሳውንድ ላይ ምንድን ነው የሚለው ዶክተር ስለው ፖስታውን አሽጎ ሄደሽ እዛው ለታየሽበት ስጪ ነው ያለኝ ሄጄ ሰጠውኝ እዛ ማለት ነው እዛ ሲሄድ አየኝና ምን አለኝ ይሄ የማህፀን እጢ ነው እና ይታይና እሱ የማህፀን እጢውን እንነጋገርበትና ዶክተሩ ሳይወጣ ቀዶ ጥገና የሚያደርገው ተነጋግረን ከሰዓት ኦፕራሲዮን እናረግሻለን አለኝ ከዛ ነው በፍጹም እኔ ኦፕራሲዮን ልደረግ ውስጤም ስላልተቀበለ ቆይ ለመጀመሪያ እስቲ ተማከሩበት ብዬው አብረን ሄደን ሲያሳየው ከሰዓት በቃ እንስራት አለ ከሰዓት እንስራት ሲል እኔ ውስጤ አልፈቀደም ከዛም በኋላ ካክስቴ ጋር ነበር ሄድኩት በፍጹም ታጸልያለሽ አዋጅ ታውጃል ምክንያቱም የእግዚአብሔር ሰው እንደዚህ በካንሰር እንደገና በማህፀን እጢ ያለባችሁ በሽተኞች ይጸልያል ስላለ ሄደሽ ታጸልያለሽ አለችኝ አሜን በቃ እሺ ሄጄ አጸልያለሁ ብዬ ስለው ዶክተሩ በጣም ነው ይሳቀብኝ ማለት ነው ሳቁን ልነግራቸው አልችልም ምክንያቱም የማያምን ሰው ከማያምን ሰው ምንም ነገር ስለማልጠብቅ በቃ አጸልያለሁ ስለው ሳቀብኝ ከዛ ምንም አላልኩኝም ወጣሁኝ
ከዛ ወጥተን ዳይሬክት ያደረኩትኝ ወደዚ መምጣት ነው። እዚ የመጣነው ለማጸለይ ነበር እሁድ ቀን ቅዳሜ ቀን ማለት ነው። ቅዳሜ ቀን ስንመጣ ደግሞ እግዚአብሔር ሰው ያለም እግዚአብሔር ሰው ጸሎት ላይ ጾም ጸሎት ላይ ነው ያለውና ምዝገባ ነው አሉኝ። በቃ እንደዛም ከሆነ ብዬ ተመለስን ማለት ነው አስመዝግቤ። ከዛ ልክ በ28 እዚ መጣሁኝ። መጥቼ ልክ ወንበር ብዙ ሰው ስለነበረ በጣም ግፊያ ነበርና ወንበር የተያዘልኝን ቦታ አብሮኝ የመጡት እንዲሁም የተሽቀዳደሙ ነበር ሲይዙልኝ የነበረው። ምክንያቱም እኔ በጣም ልነግራችሁ አልችልም። እንዲቆሜ መሄዴን አይደለም ማየት ያለባችሁ። ሞዲስ ደራር ነው ማረገው ማለት ነው። ኢቨን እንኳን ትምህርት ቤት በጣም አፍራለሁ። የተቀመጥኩበትን ወደ ኋላ ዞሪ ነው አላምኖ ምራሴን አይነበረና ያ ነገር ስለነበረ በጣም የኔን ፈውስ በጣም ስለፈለጉት ይሽቀዳደሙ ነበር። ባለቤቴ ይዝልኛል፣ ከዛ ደግሞ አብሮን የመጣው ልጅ ይዝልን ነበርና እንደ እግዚአብሔር ፍቃድ ሆኖ እግዚአብሔር ሰው ንጸልይልን በረድፍ ቦታ ተያዘ ማለት ነው። እና የእግዚአብሔር ሰው የጸለየ ያለ ልክ እዚ ቆሜ እዚ ጋር ካባቢ ነበር የቆምኩት። ከዚ እግዚአብሔር ሰው ሲገባ በዚ ጋር ይወጋኛል። በቃ ሆዲ ውስጥ በጣም የሚወጋኝ ፓርት ነበር። አንዴ ወደ ማህፀኔ ይመጣ ነበር ውጋቱና ምንድነው ብዬ ሽንት ቤት ሄድኩኝ። ሽንት ቤት ሲሄድ በጣም የሚያስጠላ ፈሳሽ ነው የፈሰሰኝ ማለት ነው። እና በጣም ጌታ ሆይ አረኒ እንዴት ነው ማንስትሬሽን ሊመጣ ነው ብዬ በጣም ደነገጥኩኝ ማለት ነው። ግን አይደለም እዛውን ሰዓት እግዚአብሔር ሰው እዚ እንደረገጠ እውነቴን ነው የምላችሁ፣ በእምነት ነው የጸለይኩት። በእምነት ነው ጌታ ፊት ያነባሁትኝ። ኢቭን እንኳን ባላምን ያለማመኔን አይተ እርዳኝ ነው ያልኩትኝ ጌታ። እና እግዚአብሔር ሰው ሲመጣ ልክ እንደረገጠው ነው በቃ ፈውሱ እየተካሄደ የነበረው። ቦታ ያስኩኝ። በዛ ላይ ደግሞ ከዛ ከሽንት ቤት መጥቼ ቦታ ሲይዝ እግዚአብሔር ሰው ወደኛ ረድፍ መጣ ሊጸልይ። ከዛ ዘይት እየረጨ እንዲሁም በቃ እግዚአብሔርን ሰው ማየት ነበር የፈለግኩት። ማየት ሁሉ አቃተኝ። የመንፈስ ቅዱስ እንዴት እንደሆነ አላቅም። ራሴን ሰዎች ይዘውኝ ያየሁት እና በዛ መሀል ጌታ ረድቶኝ ተፈውሻለሁ። እግዚአብሔርን አመስግኑልኝ። ውጤቴን እንድታዩ የምፈልገው እዚህ ውስጥ ዶክተር ካለ የጤና ባለሙያ መቶ ማንበብ ይችላል፣ የበለጠ ለማረጋገጥ ለእናንተ ማለት ነው። ይሄ የመጀመሪያው ነው። ይሄ አለብሽ የተባልኩትኝ ነው። ይሄ አለብሽ የተባልኩትኝ ነው። አለብሽ የማህፀን እጢ ብሎኝ ያለኝ ነው። ይሄኛው ደግሞ የለብሽም የተባልኩትኝ ነው። ይሄኛው የለብሽም የተባልኩትኝ ነው። እና ሐኪሙ ሊያምን ስላልቻለ ምን አለ በጣም በመሳቅ፣ እግዚአብሔር የት ነው የተፈወሹ? ተጸልዬ ተፈወስኩኝ ስለው በጣም ነው የሳቀው። እና ምን አለኝ ለካ እግዚአብሔር ይፈውሳል እንዴ ሲል፣ ካንተ ጥበብ በላይ የእግዚአብሔር ጥበብ ስለሚበልጥ ይፈውሳል ብዬ አልኩት። እና በጣም በደስታ እግዚአብሔርን እያመሰገንኩ ኢቭን እንኳን ከአንደበቴ ኢየሱስ ጌታ ነው የሚለው መናገር የማልችለው ልጅ አደባባይ ላይ ያወጅኩኝ ሄጃለሁ። አመሰግናለሁ። እግዚአብሔርን አመስግን። ሌላ በጣም መናገር የምፈልገው ነገር ጂሰስ ቲቪን በቴሌቪዥን ነው የምከታተለው። ለመጀመሪያ ጊዜ ነው እዚህ የረገጥኩት እና ፈውሴ ሳምንት ባልሞላው ጊዜ ውስጥ በጣም በሚገርም ሰርፕራይዝ በሆነ ነገር እግዚአብሔር ስለረዳኝ በጣም ነው ደስ ያለኝ። ምክንያቱም አሁን እንኳን ቃላት ነው የሚያጥረኝ። ለጌታ ምለው የለም፣ በቃ ከአይምሮ በላይ ነው ጌታ። እና ክብር ለሱ ይሁን፣ ምስጋና ለሱ ይሁን። እግዚአብሔርን ሰው የምለው እግዚአብሔር አብዝቶ አብዝቶ ይባርከው፣ እግዚአብሔር ጸጋውን ያብዛለት ነው ምለው። ሌላ ምንም ቋንቋ የለኝም። የእግዚአብሔር ስም የተባረከ ይሁን። ዶክተሮች ይሉሽ የነበረው ምናልባት እንደውም ይሄ የማህፀን እጢ ወደ ሌላ ነገር ይቀየራል እያሉሽ ነበር። እስኪ እሱን ነገር
ዶክተሩ ምን አለኝ እሄ የማህፀንጥው ይታይወጣና ቤተዛታ ይታያል ቤተዛታ ታይቶ ወደ ካንሰር የሚዛመት ከሆነ አለኝ ወደ ካንሰር የሚዛመት ከሆነ ማህፀንሽ ይገለበጣል ነው ያለኝና እግዚአብሔር ከዛ ነገር እግዚአብሔር ክብር ለሱ ይሁን በቃ ምንም ምለይ ነኝ እኔ ነኝ ረዳኝ ጌታ እናንተንም ይርዳችሁ እግዚአብሔር ከእናንተ ጋር ይሁን ምክንያቱም ይኸውላችሁ እኔ ዶክተሩ ተስፋ የሚያስቆርጥ ቃል ነው ለኔ የተናገረው ምክንያቱም እኔ በዛ ሰዓት እንደዛ ሲል በጣም ማስብ የነበረው ካንሰር የሚለውን ቃል ነውና ካንሰር እንዴት ይሆናል ጌታ ሆይ እኔ አንተን ያመለኩ እንዴት በኔስ ካንሰር ይሆናል ነበር ያልኩ ያነበርኩትና ዶክተሩ ኢሚዲየትሊ ደግሞ ውሳኔው የሚገርማችሁ ነገር ከሰዓት እንስራሽ የሚለው ቃል ነበርና በጣም ነው የደነገጥኩት ምክንያቱም በዛ ሰዓት በወስን ኖሮ አላቅም እዚህ ጋር እናንተ ጋር ቆሜላል መሰክር እችላለሁ ምክንያቱም እሱን የሚያቀው ጌታ ነውና እግዚአብሔር ግን ፈጥኖ ስለደረሰልኝ ስለራራልኝ እንደዚህ ቆሜ እናንተ ፊት እንድንመሰክር ረድቶኛል እግዚአብሔር ስም ይባረክ እና ምንም ላይና አንድ ቃል ደሞ ምናገረው በዚያ አጋጣሚ ዶክተር ብዙን ጊዜ በሽታን ትሪት አርጎ ሰዎችን ትሪት ከማረግ ውጪ የሆነ በቃ ኢሚዲየትሊ ቃሉን ተስፋ የሚያስቆርጥ ቃል ወዲያው ነው እኔ እንጃ እኔ እንደዚህ ውጤቴ እንደዚህ አልጠበቅኩኝ ምክንያቱም እሱ ያለኝ ኢሚዲየትሊ በቃ አንጭንቅላቱን እየነቀነቀ በጣም በሚገርም ሁኔታ እንዴት እንደዚህ ይሆናል ለማንኛውም የማጸንጥው ታይቶ ነው እንደዛ ምን ሰራሽም ሄዶ ተመርምሮ አለኝና እግዚአብሔር አዋቂ ነው ከጠቢባን በላይ ጠቢብ የሆነ ጌታ ስላለ ኢየሱስም ይባረክ ምክንያቱም እግዚአብሔር ረድቶኛል እግዚአብሔር ከእናንተ ጋር እንዲው ቆሜ ደግሞ መስክሬ እንዳመልክ ረድቶኛል እግዚአብሔር ስም ይባረክ አሜን እንሰግናለን እስኪ ሁላችንም ክብር ለእግዚአብሔር እናምጣ ክብር ለእግዚአብሔር አሜን ስሜ ናርዶስ መስፈን ይባላል የመጣሁት ከናዝሬት ነው እግዚአብሔር ለኔ ያደረገልኝ ነገር ከማህፀን እጢ ተፈውሻለሁ ያው ወደዚህ እንድመጣ የመጣውበት ዋና አላማ የእግዚአብሔር ሰው ጾም ጸሎት ገብቶ የነበረ ሰዓት ጸሎት ያለ መስሎኝ ነበር የመጣውትኝ እንደሌለና ያው በቀጠሮ እንደሚጸለይልን ተነግሮኝ ያኪ መረጃ ሽንዘሽ ነይ ተብዬ የተመረመርኩበትን ያኪን መረጃ ይዤ መጥቼ ነው እንትን ያልኩትኝ ማለት ወደዚህ የመጣሁትኝ ይሄ የመጣሁበት ዋና አላማዬ የዚህ በሽታ ህመምተኛ ሆኜ ነበረ እግዚአብሔር ደግሞ ፈውሶኝ ያው የዚህ ተመረመርኩበት ውጤቴ የማህፀን እጢ እንደሌለብኝ ተነግሮኝ ነው ወደዚህ የመጣሁትኝ ማለት ነው እግዚአብሔር በእኔ ህይወት ትልቅ ነገርን አድርጓል ምክንያቱም እኔ ሳልመረመር በፊት አንድ አመት ይሆነኛል ደም ሲፈሰኝ የነበረውና በትዳር ከባለቤቴ ጋር ከተጋባን በኋላ ኢቭን በግንኙነት ሰዓት ሁሉ ደም ይፈሰኝ ነበረ እና በጣም በስቃይ ውስጥ ነበርኩኝ እግዚአብሔር ያው ደረሰልኝና እግዚአብሔር በነገሮች እንድመረመር አልፈልግም ነበር ምክንያቱም እንድመረመር ያልፈልኩት ዋና አላማ የሐኪምን ድምጽ ላለመስማት ነው ቤተሰቦቼ አያምኑም እና እጢ ይሆናል ካንሰር ይሆናል ይያሉኝ በጣም እንትን ይሉኝ ነበር እንድፈራ ያረጉኝ ነበርና መመርመርን እፈራ ነበር ግን መጨረሻ ላይ ያዞረ አቅም ሲያሳጣኝ ተመረመርኩኝ የማህፀን እጢ አሉኝ ከዛ ዶክተሩ ይሄንን አይተን ወደ ቤተዛታ ይሄዳል ቤተዛታ ሄዶ ተመርምሮ ወደ ካንሰር የሚቀየር ከሆነ ማህፀንሽ ይገለበጣል ነበር ያለኝ
እንደዛም ብሉኝ ያው እኔ ተስፋ በእግዚአብሔር አልቆርጥም እግዚአብሔር ይፈውሰኛል ላጸልይ ስል ዶክተሩ በጣም ነው ሳቀብኝና ሲስቀብኝ እፈወሳለሁ መጥቼ እዚህ ነው መመሰክረው ነግራhallው አልኩት ይርዳሽ እግዚአብሔር አለኝ አሜን ብዬ ወጣሁኝ ከዛም በኋላ ነው ፈውሴን ወደዚህ መጥቼ ፈውሴን ተቀብዬ ከዛም በኋላ ሄጄ ተመርመሬ ውጤቴን የለብሽም የሚል ከዶክተር አበበ ዶክተር ጀማል የሚባል ሐኪም ነው ተሰጠኝ ከዛ ሲሰጠኝ ያው አያምንም ነበር ዶክተር ጀማል እንዴት ተፈወሽ ሲለኝ አጸለይኩኝ ጂሳስ ቲቪ ጃጸልዬ ነኝ ተፈወስኩት አልኩት ከዛ ገረመው እምነትሽ ሰው ባማመኑ ይሰራል እምነቱ ያደርግለታል አለኝ አሜን እምነቴን አድርጎልኛል አልኩት ያው እዛም ሄድኩኝ ድጋሚ ሜዲስቶፕ ሄጄ ሁለተኛ ዙር የተመረመርኩበት የመጀመሪያ ምርመራዬ ላይ ሜዲስቶፕ ሄጄ እሱ ጋር መሰከርኩለት ከዛ በጣም ነው የተገረመው ለካ እግዚአብሔር ያድናል እንዴ አለ ለካ የሚል ነገር የለም በእግዚአብሔር ቋንቋ ካልኩሌሽን ውስጥ አትግባ እግዚአብሔር ፈውሶኛል ያለ ኦፕራሲዮን አልኩት ከዛ እግዚአብሔር ይርዳሽ በቃለኝ አሜን ብዬ ወጥቻለሁ ይሄ ነው እዚህ ቲቪ ላይ እዚህ ቸርች ላይ መጥቼ የተደረገልኝ ይሄ አለብሽ የተባልኩትኝ ነው ይሄኛው ውጤቴ ማለት ነው እዚህ ጋር እንደምታዩት ከሆነ ምልክት አለው እዚህ ጋር ምልክት አለው መሃል ማህፀን እንትኑ ላይ አልትራሳውንዱ ላይ ምልክት አለ እና ይሄኛው አለብሽ የተባልኩትኝ ነው ይሄኛው ግን ምንም እንደሌለብኝ የተረጋገጠልኝ ውጤቴ ነው ኦኬ ይሄኛውን የታየውትኝ እዛው ዶክተር ሜዲስቶፕ ነው የታየውት ዋና እና አልትራሳውንዴ ስላጠራጠራቸው ወደ ዶክተር አበበ ጋር ዶክተር ጀማል የሚባል እዛ ነው የተላኩትኝ እና ይሄ ዶክተር ጀማል ውጤት ነው የዶክተር አበበና የዶክተር ጀማልና የሚድስቶፕ ውጤት ነው ይሄ ግን ዶክተር ጀማል ጋር አልትራሳውንድ ታይቼ የታየልኝ ውጤት ነው ምንም እንደሌለብኝ ማለት ነው እኔ የምለው ያው ጂሰስ ቲቪን ይከታተሉ ማንኛውም ሰው ቋጠሮን ይዞ መጥቶ ከነ ቋጠሮ አይመለስም እንቆቅልሹ ተፈቶ ይመለሳል እኔ ስመጣ ለመጀመሪያ ጊዜ ነው መጥቼ አላቅም እና በቲቪ ነው ማየው ግን መጥቼ እንደዚህ አይነት ነገር ባንዴ ይሆንልኛል ብዬ አልጠበቅኩም ግን ጌታ ደርሶልኛል ማንኛውም ሰው ወደዚህ ቢመጣ ቋጠሮ እንቆቅልሽ እንደሚፈታ አምናለሁ ከስራት እንደሚፈታ አምናለሁ እና ጂሰስ ቲቪን እየወላለሁ